ደህና ናቸው እንደከረማችሁ? እኛ ደህና ነን እግዚአብሔር ይመስገን። እኔና ሙዬ ደህና ነን። ዛሬ እንግዲህ የጠፋ ሰው እንደምትሉን እርግጠኛ ነን። ከስንት ጊዜ በኋላ ነው? አዎ በጣም አመት ሆነ። አይ አመት አልሆነ። እሺ እንደዚህ ምግብ አሰራሩ ላይ ማለት ነው። አዎ ቆይተናል። ዛሬ ደግሞ በአዲስ መልክ ያው ለኔ የተስማማኝን ለእናንተ ላካፍል ነው የመጣሁት። እዚህ ጋር ያው እዚህ ጋር ሽምብራ ዱቤ ማለት ነው። ነጩ ሽምብራ ዱቤ ትናንትና ዘብዘፍ ያሳድረው ነው። እንደዚህ ትንንሾች ነበሩ። ሀውስ ሲገቡ በጣም እንትን አሉ፣ አበጡ፣ ደብል አድርጓል። እነዚህ እዚህ ጋር ስጋ መጥበሻ አለኝ፣ ቆንዶ በርበሬ፣ ጨው አለኝ፣ ቃሪያ፣ የድንብላል ቅጠል እና የተፈጨ ነጭ ሽንኩርትና ዝንጅብል፣ ሎሚ፣ ሽንኩርት አለኝ። ምንድን ነው ጋርደፍ ጋርደፍ አድርጊልኝ ብላት እንዲህ ድቅቅ ለዶሮ እንደሚሰራ አድርጋ መጣችልኝ። ሙያ ያለው ሰው ከስቸግራለ ለትእዛዝ አይነት ነው የሚባለው። ይሄ ፈላፍል የሚባል ነው። በጣም ቆንጆ ነው። እንግዲህ ለጤና ጥሩ ነው ተብዬ ጀምሬዋለሁ። በጣም ቆንጆ ነው። ተስማምቶሻል? በጣም እኔማ ጠዋት ቁርሴንም ምሳዬንም እሱን ነው የማደርገው። ያው እንግዲህ ሽምብራው ትንሽ ሆድ የመንፋት ነገር አለው፣ አየር ያወጣል። ስለዚህ በኃላፊነት ይጠቀሙ። ተጠቀሙ፣ ምንም አይደለ። እሱ ተበላም አልተበላም አይቀርም አየር። ለእሱ ግን ዘዴ ነግሬሻለሁ አለ፣ የተዘጋጀ እናቀርባለን። ይሄንን ማለት ይሄንን ነገር ይሄን ዱቤ እንፈጨዋለን፣ ከነዚህ ጋር አንድ ላይ አዋህደን እንፈጨዋለን። አይተን ምን እንደምናደርግ እናሳያቸዋለን። ይኸው መፍጫችንንም እዚህ ጋር አዘጋጅተናል። ውስጥ ጨምረን ያው የሚችልልኝን ያህል ነው የምጨምረው። እንግዲህ አንዴ አልጨምረውም። አንቺ እናቴ የሳምንትሽን ነው መሰለኝ የሰራሽ። እንደዚህ ፍጭት አትበሉ፣ እኛም እንበላለን። በእኔ እያሳበቡ በቃ ምግብ እኮ ከእኔ ጋር ሆነዋል። እውነት ግን በጣም ቆንጆ ነው። ምርዬ ቀምሰሽዋል አይደል? እኔማ ወዳጅ ነኝ። በጣም እንደምትፈልጉት አድርጋችሁ መጠቀም ትችላላችሁ። እና እንትኑ ነው ጥሩ የሚያደርገው ይሄ ዱቤው የፕሮቲን ይዘቱ ከፍ ያለ ስለሆነ እንግዲህ ያው እኔ የእንትን ሙያውም ስለሌለኝ አዎ ያው ለስኳር ህመምተኛ እውነት በጣም ቆንጆ ነው። በምትፈልጉት ነገር አድርጋችሁ ፈልጉ፣ በዳቦ ፈልጉ፣ በቂጣ እንደ ማባያ ማለት ሰላጣ ላይ አድርጋችሁ መጠቀም ትችላለህ። ለነገሩ አሁን እኮ በጣም ተለምዷል በየመንገዱ። አንቺ አትወጂም ነበረ፣ ከዛ ጥቅሙን ስታውቂው። ምኑን ነው መሰለሽ የምጠላው? አየዋለሁ መንገድ ላይ ሲሰራ ቫኒላ፣ የቫኒላ ሽታ ይሸተኛል። ምን ላይ እንደሚጨምሩ ግን አላውቅም። መንገድ ላይ የሚሰሩት እና ፓስቲ ላይ ይመስለኛል፣ ፓስቲ ላይ ይሁን አላውቅም። እና ያ ሽታ እንትን ሲለኝ ሲበዛብኝ በቃ አስጠላኝ። ቫኒላው ሽታውን አልጠላውም። በእርግጥ ይኸው ሲጠበስ እንዳለ ነው የጨመርኩት። ይፈጭልናል። ከዛ እዚህ ጋር ሎሚ ያለችን ሎሚውን ጭምቅ አረጋታለሁ። እንዴት ነው ወደ ስቱዲዮችን አንመለስም እንዴ? የሚስተካከል ነገር አለ። የቤት የፈራረሱ ነገሮች አስቀምጠንበት በአዲስ መልክ በአዲስ አመት ፎ አድርገን ነው የምንጠብቃችሁ እንጂ ዝም ብለን አይደለም። እንዴት ናችሁ እናንተ ግን? በቪዲዮችን ላይ አስተያየት ሰጥተውናል እኮ ብዙ ጊዜ። እንዴት ጠፋችሁ? ያው ጠፋችሁ ብለውናል። የሰርጉንም ፕሮግራም ስንለቅላቸው መልካም ምኞታቸው ደርሶናል። በጣም እናመሰግናለን። በጣም እግዚአብሔር ያክብርልን። ጠፋችሁ የሚለን ብዙ ሰው አለ። ስልክ ደውሎ ሱቅ ድረስ መጥቶ የሚያገኝን ሰው አለ። እውነት እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ብዙ ዘመድ አፍርተንበታል ዩቲዩብ ላይ። እግዚአብሔር ያክብርልን፣ እናመሰግናለን። ምርዬ ምስጋና አቅርቢ። እኔም በጣም አመሰግናለሁ። መልካም ምኞታችሁ ደርሶኛል። እንግዲህ አሁን ደግሞ በአዲስ መልክ ተመልሰናል። ያዝልቅላችሁ በሉን። አሁን አንተፋሚ መስከረም እንዲጠባ አይደለም በአዲስ መልክ ነው የምንመጣው። ጠብቁን።
ቆይታችን ደግሞ ፈጨት አድርገን እንገናኝ። ያው እንግዲህ ፈይተና በተነዋል እንደዚህ አድርገን አድቀነው። እንዴት ነው የመድቀቁ እንትን? በጣም ነው ድቅቅ የምናደርገው? እንትን ነው ላም አይልም ራሱ በተፈጥሮ በቃ እንዲህ ሸርከት ያለ ነው የሚሆነው። አሸዋ ነገር ነው። አሸዋ ነገር በቃ ከኛ የሚጠበቀው መዘፍዘፍ ብቻ ነው። ሌላውም ማሽን ነው የሚሰራ። ለቅመስ መዘፍዘፍ በቃ መጋገር ደግሞ ራሱ የጋግር ማሽኑ እንዳት ሚሰራ ማሽን ይኖራል እኮ ይሄኔ አይታወቅም። ይሄ ግን እንትን ይፈልጋል የእንትን ማውጫ የራሱ የራሱ። እኛ ግን የለን ለጊዜ የለን። በበቅ ግዥ እኔ አሁን ይህን ነው የምበላው በእጃጣፈጥፍም። አሁን ምንድን ነው የምናደርገው? አሁን ይህንን እንደዚህ አድርገን ትንሽ ቀዝቀዝ እንዲልልን ፍሪጅ ውስጥ እናስቀምጠዋለን። ይሄ እናንተ እንግዲህ ጨው አለው ጨው የለም ጨው አነሰ ምናምን በእናንተ በኩል እራሳችሁ ናችሁ የምታረጉት። ይኸው እንግዲህ ከዚህ ወደዚህ ከዚህ ወደዚህ ለውጥማ አለ። ዝናቡ እየመጣብን ነው። ፍሪጅ ውስጥ እናደርገዋለን ትንሽ ቀዝቀዝ እስከሚመለን ድረስ እናቆየውና እንገናኛለን። ይኸው ፍሪጅ ቆይቷል ቀዝቀዝ ብሎልናል። አሁን ደግሞ እዚች ጋር የበቆሎ ዱቄት አለን እሷ እንድታያይዝልን ማለት ነው ትንሽ እንጨምርባታለን። ያያይዛልም ሲጠበስም ከላዩ ድርቅ ከሽ እንዲል ያደርግልናል። ይህችን እንግዲህ ያለችኝን አራግፍ ያለው እንግዲህ ቤኪንግ ፓውደር እሱስ ምንድን ነው ጥቅሙ? እንትንፍት ያደርግልናል ቦፍ እንዲል ያው ቤኪንግ ፓውደር እንኳን የታወቀ ነው ጥቅሙ። ይኸውላችሁ እዚህ ጋር ዘይታችን እየጋለ ነው። እንግዲህ ይኸው እንደዚህ እየለወሰን ለሁሉም ነገር እጄን ታጥቤ ነው የገባሁት የመጣሁት በእጄ ነው የምሰራው ልላችሁ ነው። ያው ቅርጽ ለማውጣት እናንተ ቅርጽ ማውጫ ካላችሁ የፈላፍል ጥሩ ነው። እኛ ግን አሁን ትርፍ ካላችሁ ላኩልን ስልካችን እናስቀምጣለን። እንግዲህ ወደ እንትን ሱፐር ማርኬት አካባቢ የምትውይ አንቺ ነሽ። እኔ እንደሆነ ከሳሪስ እንደሆነ አልወጣም። የሳሪስን ቁልፍ የያዝኩ እኔ ነኝ። ቆልፌ ነው የምንቀሳቀሰው አልወጣም። ስለዚህ አንቺ ገዝተሽ ማምጣት ነው። እነሱ ትርፍ ከሌላቸው ያው እንደዚህ አቀላቅየዋለሁ። ግን እንዲሁ ራሱ ሽታው ራሱ እውነት ሰርታችሁ ግን ንገሩን። አሁን በቃ ቅርጹን እናውጣለን። ቅርጹ እናውጣለን። ያው በእጄ ነው የሚጠፈጥፈው እንደዚህ አድርጌ። እስኪ ሞያሽ ይታያል። በስመ አብ ወወልድ ወመንፈስ ቅዱስ። ለአንድ ዳቦ የሚሆን ትልቅልቅ አርገሽ ነው ትልልቅ አርገሽ ነው። እንግዲህ በርገር አርጌ ነው የምሰራላቸው ዛሬ። የሰሞንኛው አነስ አነስ ያለች ነበረች። አነስ አነስ ያለች ናት። እንደዚህ አድርገን ውጭ እናረጋታለን። ይኸው እንደዚህ አድርገን እዚህ ውስጥ ከተነዋል። ድርቅ ሲልልን ደግሞ እንገለብጠውና ዛሬ እኔና ምርዬ እራታችን ይሄ ነው። ይሄ ነው በቃ እንጀራ ምናምን ጨምር የለኝ አንሰማ። እውነት ያምራል። እንደዚህ አድርገን አስጊጠን ጨርሰን እናሳያቸዋለን። ከዚህ በፊትም እኮ አሳይተናቸዋል አይደል? በእንትን ኦቨን ውስጥ የሚገባ ያኛው ድቡልቡል አድርገን እንትን አለው እሱ ስልስ አለ በስልስ የሚሰራ ነው። ይሄ ደግሞ በርገር ለምኔ ጤናማው በርገር ስጋ ምናምን ከሚሆን ይሄ ያው ስጋ ብሉ አትብሎ አይደለም ግን የተሻለ ነገር ደግሞ ይሄ አሪፍ ነው በጣም ቀየርም ለማድረግ ለጤናም በተለይ ለስኳር ታማሚዎች በጣም አሪፍ ነው። እንግዲህ በእኔ ተሞክሮ ነው። ጓደኞቼ ኑ በይ ጓደኞቼ ማህበር እናቋቁማለን።
ያው ሁለተኛ ዙር አድርገናል። እንግዲህ ከዚህ ወደዚህ ያው እንዴት እንደሚያምር የበቆሎ ዱቄቱ ደረቅ እንዲል አድርጎታል። ቤኪንግ ፓውደሩ ደግሞ እንዲነፋ አድርጎታል። እዚህ ላይ ደርሰናል። ጨርሰን ደግሞ እንገናኛለን። አሁን ለስላሳ ነው አይደል የሚሆነው? አዎ እሱ ለስላሳ ነው። ይሄ ላዩ ቀይ ያለ ነው። ግምጥ ስናደርገው ያለው ቅመም ይወጣል። በይ እስማን፣ በጣም ነው ደስ የሚለው በእውነት። ሰርታችሁ ሰራ ነው ብላችሁ ንገሩ። ደግሞ ፎቶ ላኩልን፣ ፎቶ ላኩልን። እኛ ደግሞ የተሳሳትነው ነገር ካለ ቢጨመር የምትሉትን ነገር ደግሞ ትነግሩናላችሁ። ያው እዚህ ጋር ካቻፕ አድርገናል። እዚህ ጋር ደግሞ ቤት ያዘጋጀነው ሶስ አለን፣ እሱን እናደርግበታለን። ያው እንግዲህ የሶሱን አሰራር ከፈለጋችሁ ሌላ ቪዲዮ እንሰራላችኋለን። እኛ እንግዲህ ስለመሸብን ዳቧችንን ቶስት አላደረግንም። መክሰስ የተባለ ያው መብራት ሲመጣ ሲጠፋ ዛሬ እራት ደርሰናል። እራት ሆኗል። እዛ ያዘጋጀነው ሰላጣ አለችን። እችን እንደዚህ እናስቀምጥና ቲማቲማችንን እናደርጋለን። ሶስት ቲማቲም ነው። አንቺ እንትኑን ስለምትጨርሺ በሶስት ቲማቲም ነው ማሰናፍት። ከዛ ዋናው ዋናው እንዲህ ላድርግልሽ። ከዛ ያው እዚህ ጋር ሶሱን ቀብተናል። እንዲህ አድርገን አሳምረን በርገር ለምን ያለው ነው። አዎ በጣም ታምራለች። ቢላ ቀብኝ ትቆረስ? አዎ ነው። እንዲሁ ትገምጫለሽ? እኔ አልችልም እንደዚሁ። እሺ ትቆረስ። ይኸው አሁን ይሄ ዱቤ ይመስላል አይመስልም? ማለት እንደዚህ ዘንጣለች። እንደዚህ ዘንጣ አንዱ ግማሹን ላንቺ ነው፣ ግማሹን ለእኔ ነው። ያንቺን ድርሻ ደግሞ እንካፈላለን። እስኪ ቅመሻትና አስተያየት እንዴት ብዬ ልጉረሰው? በይ በጣም ቆንጆ ነው። እኔ ቀምሼ ነው መቼም የሰራሁት፣ ያው እንድቀምሰው አስገደዳኝ ነው። በጣም ቆንጆ ነው፣ ሰርታችሁ ሞክሩት። እኛ እንደዚህ ያሳምረነዋል፣ እናንተ ደግሞ ሰርታችሁ ቅመሱት። እኛ አሁን ወደ እራታችን ነው የምንሄደው። ስለተከታተላችሁ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ደህና ቆዩን። ቻው። እናመሰግናለን።